በኢሃዲግ በኩል በተለይ ባቶ በረከት ከቀረቡት ሐሳቦች ምንም አይነት ከነበረው ነገር ፍንክች ያለ ማለት ነገር እዛው ላይ ነገር ግን ይሄ መድረክ ምናልባት ነገሮችን ያስተነፈስ ይሆናል ተብሎ ብቻ ሴርሞኒያል ሆኖ የቀረበበት ነገር ሆኖ ነው ያገኘሁት ለኔ እንጂ የምር ከነበርንበት ችግር ላይ ሂደን ሂደን አስቸኳይ ጊዜ አዋጅ ላይ የደረስንበት ነገር እንደውም ጥያቄዎቹ የመጡት ጥሩ በመስራታችን የሚጠይቅ ትውልድ በመፍጠራችን ነው በሚል ችግሩን የመሸሽ ነገር ነው ያየሁት። ነገር ግን በመግቢያቸው ላይ ሲናገሩ ከዚህኛው መደምደሚያቸው ጋር ይፋለሳል። የ60ዎችን ትውልድ ጠያቂ በመሆኑ አድንቀው ጀምረዋል። ረጅም ጊዜ የነጻነት ክብር ያላት ሀገር መረከባቸውን የህዝብ ነጻነቱና መብቱን የሚጠይቅ ህዝብ መሆኑን ያውቃሉ። ታዲያ ይሄኛው እንዴት ነው ሌላ ውጤት የሚሆነው? የኢህአዴግ ልዩ ችሎታ ሆኖ የሚቆጠረው ለምንድን ነው? የሚጠይቅ ትውልድ በኢትዮጵያ ታሪክ የነበረ ነው፣ ያንን ታሪክ ኩራት ይዘን ነው የመጣ ነው ከተባለ ይሄ ምን ሆኖ ለኢህአዴግ ተሰጠው? አሁን የወጣቶች ጥያቄ የ60ዎቹ ትውልድ አልጠየቀም? የኢትዮጵያ ህዝብ ለዋላዊነቱን ለማስከበር ሲል አድዋ ድረስ ከየትኛውም ከገጠር በባዶ እግሩ አልሄደም? ደግሞስ አሁን የተነሳው ነገር ለኢትዮጵያ ታሪክ ብቻ አዲስ ነገር ነው? የኢትዮጵያ ፌኖሚናን አይደለም? የዓለም ፌኖሚናን አይደለም? ይሄ አሁን የተነሳው ነገር ኢትዮጵያ ከ35 ዓመት በታች ያለው ወጣቱ ነው። ኢህአዴግ እንደሚለው በእኔ እምነት የከተማ ጫጫታ ሳይሆን ደግሞ አሁን ያንን ፓራዶክስ በቀየረ ሁኔታ እንቅስቀሳው የተጀመረው ከወደ ገጠር ነው፣ አዲስ አበባ ላይ አይደለም። በየወረዳ ከተሞች በየገጠሮች ነው የገባው። ይሄ አሁን ከኢህአዴግ ናሬሽን ጋር እንዴት ሆኖ ይጣጣማል? ለኔ ኢህአዴግ በአመለካከት ደረጃ እንዳለ እስካልተቀየረ ድረስ አሁን ባለው ሁኔታ የኢትዮጵያ ችግር የሚፈታ አይመስለኝ። በቁጥጥር የበዛ የሚታገላቸውና የሚታገልላቸው ገና ያሉት ያስተሳሰብ ብዝሃነትን የማይቀበል ድርጅት የችግሮች ሁሉ መፈልፈያ እዛ ላይ ያለ ነገር። ስለዚህ የዲሞክራሲን መልካም አጋጣሚና አስከፊ ገጽታውንም ሪስኩንም ስልጣን እስከማጣት ድረስና የህዝብን ለዋላዊነትና የስልጣን ባለቤትነት እስካልተቀበለ ድረስ አሁን በሚላቸው አዳዲስ መድረኮች በመፍጠር ህዝብን ማወያየት ምናምን በሚባሉ ነገሮች የኢትዮጵያ ችግር በጣም ሰፊ ነው፣ ህዝቡ ብዙ ነው፣ የችግሩ አይነትና ስፋትና ጥልቀትም ብዙ ነው። አሁን ባለበት ሁኔታ ችግሮች የሚፈቱበትና ችግሮች የሚፈለፈሉበት ፍጥነት በጣም የተራራቀ ነው። ስለዚህ የሁሉንም ኢትዮጵያውያን ተሳትፎና የሁሉንም የኢትዮጵያ ልጆች አስተዋጽኦ እስካላደረግን ድረስ እርሶ ታገልኩት ያሉት አመለካከት አሁን እየመጣ ነው። ደርግን መዋቅር ሳያፈራርሱ የዲሞክራሲያዊ አስተሳሰብን በዛ ስርዓት ማስቀመጥ አይቻልም። ደርግ መፍረስ የመጀመሪያው ነበር ትሉ ነበር። አብዮታዊ ድርጅትነቱና ችግርን በድፍረት ይጋፈጣል የሚለውን የአብዮታዊ መሰረታዊ አስተሳሰብ የተወና ወደ አድርባይነት እየተንሸራተተ በጥቅመኛ ፖለቲከኝነት ተያይዞ አገራችንንም ኢህአዴግንም የሚያጠፋ ነገር እንዳይሆን ኢህአዴግ ያስተሳሰብ ችግር እንዳለበት